ያሉትን በተለይ የህዝቡን ሁኔታ ወደፊትም ሰላሙ እንዲጠናከር ሰላሙ ተጠናክሮ እንዲቀጥል በትግራይ ውስጥ የሚደረጉ የመልሶ ግንባታ የእግር መትከል ስራዎች ለመደገፍ እንዲሁም በተለያየ ደረጃ በትግራይ ውስጥ ያጋጠሙ ህዝቡ ያጋጠሙን ችግሮች በተባበረ መንፈስ ለመፍታት የሚያስችል ቁመና ለመፍጠር እገዛ እናደርጋለን። የህዝቡንም ሁኔታ በአካል ተገኝተን አይተን ወደፊት ማድረግ በሚገቡን የጋራ ትብብሮች ላይ የተወሰነ ሀሳብ ለመለዋወጥ በእኔ እምነት የመጀመሪያው እንጂ የመጨረሻ የማይሆን ጉዞ ዛሬ ተደርጓል። አንዳንድ አካባቢዎችን ለማየት የሚያስችሉ አጋጣሚዎችን ፈጥረናል። ከዚህ በተጨማሪ በሺዎች የሚቆጠሩ ተፈናቃዮች በክልሉ የሚገኙ መሆኑ ይሄ ያሉበትን ሁኔታ በቅርብ ለማየት የሚያስችል አጠር ያለ ጉብኝትም ተደርጓል። ከምንም ነገር በላይ ግን ጊዜያዊ መስተዳድሩ የትግራይ ሰላም ቀጣይ ለማድረግ በሁሉም አካባቢዎች የትግራይ አካባቢዎች በተሟላ መልኩ መሰራት ያለባቸውን ስራዎች በፍጥነት መስራት እንዲችል የሚያስችለውን አቅም ከመፍጠር አንጻር ሁሉም ክልሎች በትብብር መንፈስ ለመስራት ዝግጁ መሆናቸውን ለማረጋገጥ የተደረገ ጉብኝት ስለሆነ መጀመር ካለብን የመተባበር ሰላሙንም ዘላቂነት እንዲኖረው ከማድረግ አንጻር አብረን የመስራት መንፈስ አንጻር አይ ቲንክ ዛሬ ያደረጉት ጉብኝት ጥሩ አመላካች ይመስለኛል። በቅድሚያ ለተደረገልን ደማቅ አቀባበል በሉካም ቡድኑና በራሴ ስም ልባዊ ምስጋና ማቅረብ እፈልጋለሁ። ከመቀሌ እስከ ውቅሮ ድረስ ያየነው አቀባበል ከፍ ያለ የኢትዮጵያዊ ስሜት የሚንጸባረቅበት ነው። ከአስቸጋሪ ጊዜ በኋላ በኢትዮጵያ ሰማይ ስር፣ በትግራይ ሰማይ ስር፣ በመቀሌ ሰማይ ስር የሰላም አየር ነፍሶ እንዲህ ባለ የአብሮነት መድረክ በመቀሌ ከተማ በጋራ ስለተገናኘን እጅግ በጣም ደስ ብሎናል። የትግራይ ሕዝብ ኢትዮጵያ ነፃነቷን ክብሯንና ዳር ድንበሯን አስከብራ እንድትቆይ ከሌሎች ኢትዮጵያውያን ጋር በመሆን ከፍተኛ መስዋዕትነት የከፈለ ሕዝብ ነው። በተጨማሪም የትግራይ ሕዝብ ከሌሎች የኢትዮጵያ ብሔሮች ብሔረሰቦችና ህዝቦች ጋር ተዋዶ ተጋብቶ ተዋልዶ መቼም ላይለያይ ተቀላቅሎና ተጋምዶ የኖረና ወደፊትም የሚኖር ህዝብ ነው። ስለሆነም እኛ ኢትዮጵያውያን መጻኢ ዕድላችን እጅግ ነው የተቆራኘ ነው። ስለሆነም በሁላችንም ተሳትፎና ጥረት ለሁላችንም የምትመች የበለጸገች ኢትዮጵያን በጋራ መገንባት ይኖርብናል። የትግራይ ህዝብ ዘላቂ መብትና ጥቅም በሚገባ ሊከበር የሚችለው ከሌሎች ኢትዮጵያውያን ጋር በወንድማማችነትና ተማማችነት እሴት ላይ በተመሰረተ መልኩ እንዲሁም ዴሞክራሲያዊ በሆነ አኳኋን በነፃነት፣ በእኩልነት፣ በፍትሐዊነት አብሮ ኢትዮጵያን መገንባት ሲችል እንደሆነ ፓርቲያችንና መንግስታችን በጽኑ ያምናሉ። ለዚህ ስኬትም በቁርጠኝነት የምንሰራ ይሆናል። ባለፉት ዓመታት በሀገራችን ሰፋፊ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ድሎች ተመዝግበዋል። እንደዚሁም መሆን የማይገባቸው ነገሮች ሆኗል። በተለይም በሰሜኑ ጦርነት የትግራይ ህዝብ፣ የአማራ ህዝብ፣ የአፋር ክልል ህዝብ ዘርፈ ብዙ የሆኑ ችግሮች ደርሰውበታል። ሌሎች ኢትዮጵያውያን በወንድማማቾች መካከል የተፈጠረው ችግር ከተከሰተበት ጊዜ ጀምሮ ስለ ትግራይ ህዝብ፣ ስለ አማራ ክልል ህዝብ፣ ስለ አፋር ክልል ህዝብ ሰላም፣ ደህንነት እና ልማት ከሚገመተው በላይ ሲያስቡና ሲጨነቁ ቆይቷል። መጨረሻ ላይ ችግሩ በሰላም ስምምነት እልባት በማግኘቱም እጅግ በጣም ደስ ብሏቸዋል።
በጦርነቱ ምክንያት የደረሰው ጉዳት ከፍተኛ ቢሆንም እኛ ኢትዮጵያውያን ከተባበር ባጭር ጊዜ ውስጥ ከበፊቱ በተሻለ መልኩ መገንባት ይቻላል። የኢትዮጵያ ሕዝብ የሰላም ስምምነቱ በተሟላ መልኩ ተግባራዊ እንዲሆን ጽኑ ፍላጎት ያለው መሆኑን እንደዚሁም በጦርነቱ የተጎዱ የትግራይ የአማራና የአፋር አካባቢዎች መልሶ ለመገንባት በሚደረገው ጥረትም የድርሻውን ለማበርከት ያለውን ዝግጁነት በተለያዩ አጋጣሚዎች ሲያረጋግጥ ቆይቷል። በዛሬው ዕለት የሁሉም ክልል ርዕሳነ መስተዳድሮች እና የሁለቱ ከንቲባዎች በዚህ መርሃ ግብር ላይ መሳተፍም የኢትዮጵያ ሕዝብ ምን ያህል የተጎዱ አካባቢዎች መልሶ ለመገንባት በሚደረገው ጥረት የበኩሉን አስተዋጽኦ ለማበርከት ዝግጁ እንደሆነ የሚያሳይ ነው። በዚህ ደረጃ ዝግጁነት አሳይታችሁ አብሮነታችንን ህብረብሔራዊ አንድነታችንን በሚያሳይ አኳኋን ወደዚህ ስለመጣችሁ እንደ ፓርቲ በጣም ደስ ብሎናል። ትልቅ ምስጋና ማቅረብ እንፈልጋለን። በሌላ በኩል መንግስትም የጀመረውን ጥረት ይበልጥ በማጠናከር በጦርነት የተጎዱ አካባቢዎችን በተሻለ መልኩ መልሶ ለመገንባት ሁሉንም የውጭና የሀገር ውስጥ አቅሞችን አስተባብሮ በቁርጠኝነት የሚሰራ ይሆናል። በዚሁ አጋጣሚ በሀገር ውስጥም ሆነ በውጭ የምትገኙ ኢትዮጵያውያን፣ ትውልደ ኢትዮጵያውያን እና የኢትዮጵያ ወዳጆች ሁሉም በጦርነት የተጎዱ አካባቢዎችን በተሻለ መልኩ መልሰን ለመገንባት በምናደርገው ጥረት የበኩላቸውን አስተዋጽኦ እንድታበረክቱ ጥሪ ማቅረብ እፈልጋለሁ። በሌላ በኩል መንግስት ሀገራችን ከግጭትና ጦርነት አዙሪት ወጥታ ዘላቂ ሰላምና መረጋጋት የተረጋገጠባት ሀገር እንድትሆን ሰፊ ስራ እየሰራ ይገኛል። ለዚህም የሰሜኑ ጦርነት በሰላም ስምምነት እንዲቋጭ በፍጥነት ለተጎዱ አካባቢዎች አገልግሎቶች እንዲጀምሩ አቅም በፈቀደ መጠን የተደረገው ጥረት ከዛም ባሻገር የፕሪቶሪያውን ስምምነት መሰረት በማድረግ ጊዜያዊ አስተዳደር ተቋቁሞ ወደ ስራ እንዲገባ ያደረገው ጥረት ትልቅ መገለጫ ነው ብለን ነው የምናስበው። ከዚህ በተጨማሪም በተለያዩ የሀገራችን አካባቢዎች የሚንቀሳቀሱ ታጣቂ ኃይሎች ችግሮች በውይይት የሚፈቱበትን ሁኔታ ለመፍጠር ሰፊ ስራ ሲሰራ ቆይቷል፣ እየተሰራ ይገኛል። ይህም ሀገራችን ዘላቂ ሰላምና መረጋጋት የተረጋገጠባት እንድትሆንና ዋናው ግባችን የሆነው ብልጽግናን የማረጋገጥ ስራ ላይ ተልዕኮ ላይ ትኩረት እንድናደርግ ያለንን ቁርጠኝነት በትክክል የሚያሳይ ነው። ይህንንም በቀጣይ አጠናክረን የምንቀጥል ይሆናል። ከዚህ በተጨማሪ የሀገር ግንባታ ስራችንን ውጤታማ ለማድረግ በተለይም የሀገረ መንግስቱን ህልውና የሚፈታተኑ እጅግ መሰረታዊ የሆኑ ጉዳዮች አካታች በሆነ ሁሉን አቀፍ በሆነ ምክክር ዘላቂ መፍትሄ እንዲያገኙ ማድረግ ወሳኝ መሆኑን በማመን ይህን ዓላማ ለማሳካት የተቋቋመውን አካታች ሀገራዊ ምክክርንም መንግስት መርህን በጠበቀ አግባብ እየደገፈ ይገኛል። መንግስታችንም ሁሉም የሚመለከታቸው አካላት በአካታች ሀገራዊ ምክክሩ እንዲሳተፉ የበኩሉን ጥረት ያደርጋል፣ ምቹ ሁኔታም የሚፈጥር ይሆናል። በዚሁ አጋጣሚ የትግራይ ህዝብ እና የትግራይ ፖለቲካ ኃይሎች በአካታች ሀገራዊ ምክክሩ ላይ በሚፈለገው ደረጃ እንዲሳተፉ በዚሁ አጋጣሚ ጥሪን ማቅረብ እፈልጋለሁ። በሌላ በኩል የፕሪቶሪያውን ስምምነት መሰረት አድርጎ የተቋቋመው ጊዜያዊ አስተዳደር የተጣለበትን ኃላፊነት በውጤታማነት እንዲወጣ ፓርቲያችንና መንግስታችን አስፈላጊውን ድጋፍ የሚያደርጉ ይሆናል። በመጨረሻም ሰላምን ለማጽናት የብልጽግና ጉዟችንን ለማፋጠን ካለፈው ተገቢውን ትምህርት በመውሰድና ያለፈውን በሚያካክስ መልኩ ለዛሬና ለነገ ትውልድ የሚጠቅም ውጤታማ ስራ እንድንሰራ ሁላችንም አቅማችንን እንድናረባርብ አደራ ማለት እፈልጋለሁ። ይሄ ጉዟችን የሰላም ማጽናት ጥረታችን አካል የሆነ ጉዞ ነው።
ክቡር ፕሬዝዳንት እንደገለጹት የመጀመሪያው እንጂ የመጨረሻው አይደለም። በቀጣይ በሁለትዮሽም እንዳስፈላጊነቱ የተለያዩ ክልሎች ትግራይን እና ሌሎች በጦርነቱ የተጎዱ አካባቢዎች መልሶ ለመገንባት የህዝብ ለህዝብ ትስስሩን ለማጠናከር ህብረ ብሔራዊ አንድነታችንን ለማጠናከር እና በጋራ ሀገራችንን ወደሚገባት ደረጃ ለማድረስ አብሮ ለመስራት ግንኙነቶች ይኖራሉ፣ መድረኮች ይኖራሉ። በተለይም የትግራይ ክልል አጎራባች የሆኑት የአማራ ክልል እና የአፋር ክልል ከትግራይ ክልል ጊዜያዊ አስተዳደር ጋር በመሆን የተለያዩ መርሃ ግብሮችን በማዘጋጀት የህዝብ ለህዝብ ግንኙነቱና ህብረ ብሔራዊ አንድነታችን እንዲጠናከር የተለያዩ ዝግጅቶችን እንደሚያዘጋጁ ተስፋ አደርጋለሁ። በመቀጠል የክልል ርዕሳነ መስተዳድሮችና የሁለቱ ከተማ ከንቲባዎች የተሰማቸውን ስሜት እንዲገልጹ እድል እንሰጣለን። ያን ሁሉ ችግር፣ ስቃይ፣ ልዩነት አሳልፈን ያለፈውን ረስተን ወደፊቱን በጋራ ብንገነባ ነው የሚሻለን ብለን በሰላም ተስማምተን እንደዚህ መገናኘት በመቻላችን በውስጤ የተሰማኝ ደስታ ከፍተኛ መሆኑን እየገለጽ ሁላችንም እንኳን ደስ አለን እንኳን ደስ አላችሁ ማለት ፈልጋለሁ። የትግራይና የአማራ ክልል ህዝብ ለረጅም ዓመት ወንድማማች ሆኖ ብዙ ነገር ተጋምዶ ተሳስሮ የቆየው ባጋጠመን ችግር ምክንያት በጦርነት ቆይቷል። ቂምና ቁርሾም ተይዞ ወደ ግጭት ገብቷል። በዚህም የተነሳ በትግራይም በአማራም በአፋርም ከፍተኛ ሰብአዊም ቁሳዊም ስነልቦናዊም ጉዳት ደርሷል። ጥሩ ነገር ብዬ ማስበው ካለፈው ችግር ተምረን ወደፊት በጋራ በሰላም በውይይት ልዩነታችን መፍታት የምንችልበትን መርህ ማስቀመጥ አስፈላጊ ነው የሚለውን መልእክት ነው ይዤ የመጣው። በአማራ ክልል ህዝብ እና መንግስት ያለንን ልዩነት በቁርጠኝነት በሰላም እና በውይይት ለመፍታት የተዘጋጀነ መሆኑን መግለጽ እፈልጋለሁ። ይሄ የቆየ ቁርሾ ደረጃ በደረጃ እየተነጋገርን እየተወያየን በሰለጠነ አግባብ ችግሩን እንዳገረሽም እንዳይደገምም መፍታት የምንችልበት አቅም አለን። የሚጠበቀው ከሁላችንም ዝግጁነቱ ነው ብዬ አምናለሁ። በመሆኑም በአማራ ክልል በኩል የትግራይ ወንድሞቻችን ወደ አማራ ክልል በቅርብ መጣችሁ እኛን እንድጠይቁን፣ በተመሳሳይም እኔ ከመንግስት ተወካዮች እና ከህዝብ ተወካዮች ጋር በቅርብ መጠን የእናንተን ችግር የምንጋራበት የአማራም የአፋርን ክልል የምንጋራበት በጋራ ከነበረው ቁስላችን ለመፈወስ እና ለማገገም የምንችልበትን እድል የምንፈጥርበት መድረክ ይኖራል ብዬ አስባለሁ። ስለሆነም ወንድሜን አቶ ጌታቸውን እና አመራሩን የህዝብ ተወካዮችን የሃይማኖት አባቶችን በቅርብ ወደ ባህር ዳር እንድትመጡ እና እንድንነጋገር ጥሬን ማቅረብ እፈልጋለሁ። የጠፋውን ጉዳት አንዳንዱ የማይመለስ ቢሆንም በተለይ ቁሳዊ ጉዳቱን ግን በጋራ መገንባት እንችላለን፣ መመለስ እንችላለን። ዋናው ነገር ሰላም መኖር ነው። ዋናው ነገር መግባባት መኖር ነው። ዋናው ነገር የሚያጋጥመን ልዩነት በሰላም ለመፍታት መቁረጥ ነው።
አውቃለሁ በትግራይና በአማራ በኩል ብዙ ነገር ተዘግቶ እንደቆየ ስለሆነም አሁን የጭነት ትራንስፖርት ያለምንም ችግር እንቅስቃሴ አለ እየተጠናከረ መቀጠል አለበት ከዛሬም ጀምሮ እየተነጋገርነ በሽሬ ጎንደር እና በወልዲያ ደሴ ከመቀሌ የሚሄደው የህዝብ ትራንስፖርት እንዲጀመር በእናንተ በኩል ጥሪን ያስተላልፉ እኛም የምንችለውን የደህንነት ስጋት እንዳይገባችሁ የምናረግ መሆኑን ለማረጋገጥ ወዳለሁ በተረፈ በሰላም ችግራችን ለመፍታት እንቁረጥ እንዘጋጅ ወንድሞቻችን ላሳያችሁት ቁርጠኝነት ችግራችን በሰላም እንፍታ ብላችሁ ለያዛችሁት አላማ ትልቅ ክብር አለኝ ለዚህም ከፍ ያለ ምስጋና አቀርባለሁ በተረፈ በየደረጃው በሚፈጠር መድረክ አመራር ለአመራር ህዝብ ለህዝብ እና የሃይማኖት አባት ለሃይማኖት አባት እየተገናኛችሁ እንድትመክሩ የሁለቱን ህዝብ ትስስር እንድታጠናክሩ ጥሪ አስተላልፋለሁ አመሰግናለሁ ከትፋት ማለት ትልቁ ትፋት ማለት ነው ባትፋቱ ከትፋቱ አለማማር ከውድቀት በላይ ውድቀት አለ ከውድቀት በላይ ውድቀት አለ ምንድነው ከውድቀት በላይ ውድቀት አብለዝም ውድቀት ማለት ነው የራስ አርጎ ያለ መፍሰድ ውጫ ይማረክ አትማር ማለት ለዚህ ለኛ አሁን አንዳንድ ጉዳዮች እንዳፈር እና ዛሬ ይዟን አልክ በቼክ የሚያልቅ ጉዳይ አይደል ምን ሊናረግ ነው ማለት እንደበል እንደዛ እንደተናንቱ ቤተሰቦች ማለት ቁጭ ብለን ለነማካከር የተከበሩ ወንድማችን ገቾ ሳምራ ላይ ካውንሳ ጀምሮ ገብጀዋለሁ ካነቲም ለዛውን በሚከተለው ደሞ ማለት ነው መቃለ ላይ እናረጋዋለን ጥቁር ታሪክ ማለት ነው ባራንጓዴ ታሪክ ምን ማለት ባሊማት መተካት ባሊማት መተካት ለዚህ ትናንቱን ይሄ በአፈረንዳ በባላለ ሊተር ጎሰውጭ ይጋጫሉ ሲጋጭ ወደ እርክ ሲቀር ሚተረክና ለርክ ዝግጆንና ያልሆነ ጎሳ መለያ ያለው ነው የሚባለው እንዴት ታብሎ ሲታየ ሊተረክ ዝግጅ የሆነ ጎሳ ትናንቱን በዜሮና አባዛውና ለነገው ካሁን ጀምሮ ለነገው ይነሳል ትናንቱን አታንሳ ይላላል ሊተረክ ያልተዘጋጀ ጎሳ ማለት ነው አይደለም የትናንቱን ካልቦረቦርና ይሆነ ካሲር ማሰራት እንዴ ያረገነ ቆርቆረን ፈትፈትን እንዲህ ከሆነ ለእርኩ ዝግጅ ለነገ ዝግጁ አይደለም ለተስፋው ዝግጅ አልሆነ ማለት ስለዚህ እኛ የትናንቱን ጥቁር ታሪክ ጥቁር ተባሶች ለመቁጠር አይደለም በቃ ሚያ አሁን ለአፋር ህዝብም ለትግራይ ህዝብም ለኢትዮጵያም የሚጠቅመው ለነገ ማሰብ ማለት ነው በርቀት ከሰማነው በላይ በዚህ በአካል ተገኝተን ያየነው ጉዳት እጅግ የሚያሳዝን ልብ የሚሰብር ወደፊትም በኢትዮጵያ ምድር መደገም የሌለበት የትውልድ እንደ ትውልድ ትምርት ሊወስድበት የሚገባ ነው ብዬ አምናለሁ እንግዲህ ለኢትዮጵያ 4 አመት 5 አመት 20 አመት 30 አመት ኢትዮጵያ ካላት እድሜ ትንሽ እድሜ ነው ለኢትዮጵያ ትንሽ ነው ለኛ ትውልድ ግን እጅግ ፈታኝ ወቅት ነው ሁሉም ያሳለፈው ደግሞ የትግራይ ህዝብ የአማራ ህዝብ ያፋር ህዝብ ያሳለፈው ካለፍንበት መንገድ በላይ የቀረው ይበልጣል ከፊታችን ያለው ጉዞ ይበልጣል ስለዚህ ያለፍነውን መንገድ ላይ ትኩረት ሳናደርግ ከዛ ተምረን ወደፊት ላይ ማተኮር ይገባናል እስካሁንላችንም በቂ ትምህርት ወስደናል የሚል ጽኑ እምነት አለኝ የወደፊቱን ጊዜ ላይ ትኩረት አድርገን ጠንክረን በይቅርባይነት በእውነተኛው እንደማማችነት በትብብር መንፈስ በመደጋገፍ መንፈስ
እና ኢትዮጵያዊነትን ወደ ላቀ ደረጃ በሚያሻግር መንፈስ ተጠናክረን የወደፊቱ ላይ ትኩረት ማድረግ አለብን የሚል ነው ያለኝ። የትግራይ ህዝብ ከብዙ የህይወት ውጣውረድ ውስጥ እንዲሁም የየለት ኑሮ በከፍተኛ ደረጃ የተጎዳበት የተቋረጠበት ሁኔታ እንዳለ ታዝበናል። ይህንን ቶሎ ተደጋግፈን ተጋግዘን ወደ መስመር ማስገባት አለብን የሚል እምነት አለኝ። እኛም እንደ ኦሮሚያ ክልል ከትግራይ ክልል መንግስት ጋር በመሆን ህዝቡን ወደ ቀድሞ ህይወቱ የሚመለስ ቢያንስ ነገሮች ለማድረግ ለማገዝ አብረን ለመቆም ዝግጁ ነን። የክልላችንም ህዝብ ዝግጁ ነው። ትግራይ ከጎደለ ኢትዮጵያ ሙሉ ልትሆን አትችልም። አንዱ ከጎደለ አንዱ ሙሉ ሊሆን አይችልም። ለብቻ የሚኮን ነገር የለም። ሁሉም ተጋግዞ የወደፊቱን የልጆቻችንን መጻኢ ዕድል ጥሩ ለማድረግ አገራችንን ወደ ላቀ ደረጃ ለማድረስ ጠንክረን መስራት ይገባናል። እንደኛ ክልል ወደፊት ክልሉ የትግራይ ክልል ጋር ተነጋግረን የሚጠይቀንን ነገር ማከላ አድርገን መንሰራው እንደተጠበቀ ሆኖ ለዚህ ክረምት የሚያስፈልጉ አዝርቶችን የዘር አይነቶችን ካለን ለማቅረብ ትራክተሮች ተገጣጥሞ አልቋል። በሰሞኑ እናስገባለን። አንድ 30 ትራክተሮችን ለአርሶ አደሮች እንዲቀርብ ለማድረግ ትምርት ቤት ክልሉ በፈለገው ቦታ ከተጎዱት ትምርት ቤቶች ውስጥ አንድ ትምርት ቤት ዘመናዊ ትምርት ቤት ደረጃውን የተጠበቀ ትምርት ቤት ለመስራት እንዲሁም ሌሎች የሚያስፈልጉ ጉዳዮችን ለማሟላት ካለችን ትንሽ ነገር ለማካፈል እንደ ህዝብም እንደ መንግስትም ዝግጁ ነን። በአጠቃላይ እስከ በሚቀጥሉት ጊዜያቶች ውስጥ እስከ 1 ቢሊዮን ብር የሚሆን የትግራይ ክልል ልማት ውስጥ ኮንትሪቢዩት እያደረግን እንዳለን በይበልጥ ግን የህይወት ቀጣይነት ላይ ማከለ ያደረገ እዚህ ያሉንም ተመክሮ ወደኛ ከዛ የሚያሉን ተመክሮ እዚህ ያካፈልን አብረን ተጋግዘን መስራት ይገባናል ብለን እናምናለን። ከተባበርን አንድ ኮን ሁሉን ፈተና መሻገር ይቻላል። ለክፍተትና ለጥፋት ደግሞ ትናንሽ ምክንያቶች ይበቃሉ። ከሚለያዩን ከሚከፋፍሉን ነገሮች አንድ የሚያደርጉን ነገሮች ይበልጣሉ። ስለዚህ አንድ የሚያደርጉን ነገሮች ላይ ትኩረት አድርገን ተባብረን ክፍተቶቹን ደግሞ እየተነጋገርን በውይይት እየተፈታ መሄድ አለበት። ይሄ ባህል መሆን አለበት ኢትዮጵያ ውስጥ። እሱን ካደረግን ወደ ተሻለ ነገር ልንሄድ እንችላለን የሚል እምነት አለኝ። የኦሮሚያ ክልላዊ መንግስት እና የክልላችን ህዝብ ከጎናችሁ መሆኑን እና ይሄ ያለውን ህመምና ቁስል በደንብ የምንጋራ መሆኑን ስር ማስመር ፈልጋለሁ። በአማራ ክልልም በአፋር ክልልም ያሉትን ጉዳቶች እና ክፍተቶች እየሞላን አብረን እየሰራን እያስተካከልን መሄድ አለብን። ኢትዮጵያ ትልቅ አቅም ያላት ሀገር ነች። ጠንክረን ከሰራን ይሄ ሁሉ ታሪክ ሆኖ ምንማርበት ሌሎችም ወንድሞች ህዝቦች የሚማሩበት ሆኖ ወደፊት እንቀጥላለን የሚል እምነት አለኝ። ምን ገነባው ብዙ ነገር ነው። ያን ሁሉ ለመገንባት የውስጥ ዝግጁነታችን ከባለፈው ይልቅ ከፊታችን ያለው ጊዜ ይበልጣል። ከጦርነት ከግጭትም እናተርፈው ነገር ምንም ነገር እንደሌለ አይተናል። በእኛ ትውልድ ይብቃ። ለትውልድ በምንም አይነት ኢትዮጵያ ውስጥ ወንድማማች ዳግም እንዲጋጩ እንዲጣሉ እንዲዋጉ የሚያደርግ ነገር መወገድ አለበት ብለን የምንሰራበት ምዕራፍ እንጂ ይሄኛው ምዕራፍ ብቻ የምንዘጋበት እንዳልሆነ ሁላችንም አምነን እየተንቀሳቀስን ነው ብዬ አምናለሁኝ። እንደ አዲስ አበባ አስተዳደር በርከት ያሉ እንቅስቃሴዎችን ጀምረናል። ግብረ ኃይል አቋቁመን እንዴት አድርገን እንርዳ? አንደኛ የመጀመሪያው መረዳዳት የምንለው አብሮነትን መትከል ብቻ ሳይሆን ለወደፊትም ዘላቂ በሆነ ድልድይ መገንባት ያስፈልጋል የሚል ነው። ፍቅራችንን ማጠናከር አለበት የሚል ነው። ሁለተኛው በቁስ ለበጊዜያዊነት የሚያስፈልጉትና በዘላቂነት የሚያስፈልጉት ብለን ለይተናል። የትምህርት መርጃ መሳሪያዎችን ህጻናት ወደ ትምህርት ቤት እንዲገቡ የህክምና እንዲያገኙ የህክምና መርጃ መሳሪያዎችን መሰብሰብ ጀምረናል። አንድ ጤና ጣቢያና አንድ ትምህርት ቤት እንገንባ ብለን ዝግጅት እያደረግን ነው። በጥቅሉ ህዝቡንም የንግዱንም ማህበረሰብ የመንግስትንም ገቢ ማዕከል በማድረግ በመጀመሪያው ዙር
سكامس ماتو ميلين يميدرس لما دقفنا عبر المسرات زوجو باتك اللي ماتيش كايهوت ولت انكوار نغروش تسامتونيال عندنياو كفي علي تسفاي چالو هيدن بايني باتشو اكوابيوش لاي هزبو بلمات يتقبت بزي باس چگاري هنيتا وستم هنو يميدنك عندن دكاو مرت جمريتا يبت كتبكنو كغمتنو بلاي يتنكار هزبو سنالبونان يترت وطيت مايت بمچالي من الباتم فترن مرغاغات متغاغس كچالن ايه حزب باتريغزي كچگر وتو اند قدمو ودفيت يميغسغسبت غزي روق ايهون ميمل امرت فتروبنيال بليلا باكل تزوزرن ياياناچو بتورنتو يتغدو اكبابيوچن هنيتاوچنم اندزو تمركتنال انيا من البات قنچب تدرغو كالن غزي انصار ايان انجي چگرو لسفا اندميچلم انغمتالن سلازي እነዛ ሁኔታዎች መደጋገፍን የሚጠይቁ መሆናቸውንም እንደዚሁ ተመልክቻለሁ ሁላችንም ዞረን እነን መረዳት ይችላል በአጠቃላይ ክልሉና የክልሉ ግዚያዊ አስተዳደር አመራሩ ከህዝቡ ጋር በመተባበር ያደረጋቸው ያላቸው ጥረቶች ይበሉ የሚያሰኙ አስተማማኝ ኮሉም በላይ አስተማማኝ ሰላም እዚህ አከባቢ የተረጋገጠ መሆኑን የሚያሳዩ የህዝቡ እይታም ከችግር ወጥቶ ወደፊት በራሱ ጥረት ليكوم ميچليبت تنكارا سرا يتسرا مهونو ترو سلهونه تتناكرو انديكتل مشاتاچن نو ايتيوپياويان اندي هونن تبابرن تگاگزن اگراچنن كفله مادرك بالفوت گزيات بامارم بافارم اكوابي ينبرونم هنيتا اندزيو درسن اكن بفقده متن حزب الحزب گنيتوم بماتناكر يحزب اكمم بماستبابر منگستنا حزب اندلاي هونن سنتيايق قويتنال بزي اغاطامي دمو اون يتگراي وندموچاچن گار مياگناين دلدي تفطروال كزي يميهدو سداما اكبابي يالو بالبتوچ سداما كليلي يالو نواريوچ يتگراي وندموچاچون اون يالبت اتقالاي هونيتا ترتو كالاچو انستو يميدگفوبتن سرا لمسرات بيت سرا يميملس هونو እዚህ በመገኘታችን በትንሹ አጋርነታችንን አብሮነታችንን የትግራይ ወንድሞቻችን እህቶቻችንም የኛም ወንድሞች መሆናቸውን የነሱ ፔን የኛም ፔን ነው የሚል ሼር ለማድረግ እዚህ በመገኘታችን ይሄ በራሱ አንድ ትልቅ እርምጃ ነው ብዬ ወስጄ ቢያንስ ሁለት ትምህርት ቤት የወደመውን ገንብተን ተማሪዎች የመማር ድል እንዲያገኙ ለማስቻል የበኩላችንን ስራ بنሰራ ጥሩ ነው ለዚህ እንዲሆን 120 ሚሊዮን ብር ድጋፍ ለማድረግ ወስኛለሁ ጦርነቱ ይብቃ ሰላማችን እናጸና የሚል እንደ ኢትዮጵያ በመናወጅበት ጊዜ የሁሉም ክልል ሬሳነ መስተዳድሮች እንደ ጋምቤላም ክልል ሬሳ መስተዳድር ይህንን ትግባራዊ ለማድረግ ወደዚው ሰላምታን ወይ ሰላምታው ኢንን በከታይነት ሰላማችን እንደምናጸና ለማረጋጋትም ጭምር እንደ ሁለተኛ ሚዥን ይዤ መጣበት ወነታ ነው ያለው በሁለት አመት ወሪነት ትግራይ አፋራ ማራ የተጎዱበት ሁኔታም ስለነበረም እንደ ባለፈው በተወሰነ እንዳከማችንም ለማራም ለአፋርም ለትግራይም ስናረግ ነበረው የዛሬ ሁለተኛም በመሆኑ ትንሽ የተወሰነ ድጋፍ ለማድረግ ነው እዚህ ካለም ይገባ እንደ ክልሉ መንግስት ለዛሬም ስንመጣም አጋርነታችን ለማረጋጋት አንድነታችን ለማረጋጋት ስለሆነም በገምበለስ ቦክ ክልል ስም 10 ሚሊዮን ብር ለገሰናል አመሰግናለሁ የድሬዳዋ ህዝብን ወክዬ በመምጣቴ ለቀጣይ በተለይ የተለያዩ ቁሳቁሶችና ድጋፎችን ለማድረግ የሀገር ሽማግሌዎችና የሃይማኖት አባቶችና ልዑካን ቡድን ይዘን የምንመጣ መሆኑን በዚህ አጋጣሚ ለማረጋገጥ ፈልጋለሁ ከተማችንን ሀገራችንን ሰላም ያርጎ ብለን ነው ምናምነውና ስለዚህ እንዳለ ሆኖ እንግዲህ እኛ በድሬዳዋ አስተዳደርና በድሬዳዋ ህዝብ ስም እንዲሁም እዛ ያሉት በትግራይ ተወላጆች እዛው ነዋሪዎች ያሉት ያማራርም ጭምርም ስላሉ 10 ሚሊዮን ከቁሳቁስ ውጪ 10 ሚሊዮን ይዘመተናል እንግዲህ እኔ እንደ ሌሎቹ ሳይሆን ያመጣውቱን እዚሁ ለኩብር ፕሬዝዳንቱን አስረክበ ይዳለው
باللفوت ولتنا سوست عمتات بتجرينا بامارا بافار كل اللي بتشا سايحون بيجي دقيقة وتشيل اللي أيو تشيل لونجي بهولم وين بترى أيو أقطع تاوش باغراتين بيجتوش عندنا برا يتوكل نزي بيجتوش يا عندما يتوكل منيم ترف لزياجر على بركته بتأم كفتنيا يا وسويه وتفتوال نبرت ودموال بزوجك غيرنا يا متقبل إن هلو يترددون يتجري حزب يتجري برايك الله منجست وده سلام يا متعني بتمنجد بتأم يمدنكنو أهون زاري لت بترى أي بوتات زاورن يا ينو دباب بتأم دسي ميلنا أهون يا متعني بتألاما بوانا نتريقف كمادرك باشاجر يا إثيوبيا وندم ما ماشينت يا إهتي ما ماشينت أبرون نتيم لما أتنا كريم السابع اللو سلهونه إهن تلك تصفى يزنو وده يا كوابي أчин يتملسني علناو سلزي إهن وده سلامون ما صنعت اللبن تتناكرن إهن أجر بجارة مجنبات اللبن بالسجن أчин ما رجعت اللبن ياندان دوزيجا كيتين يوم يا أجر أчин شاف والليلة كوابي بسلامي من قتن كساقسو يمين سرابتنا أجر أчин وده تلك وده كفتا يمين نشجر بيت منجد مفتر يتبقى بنال إيه دكمو باند سو وين باند كليل بيشامي درك سايحون يهول لاتشين ربي ربي ميت يمي ميت أيك سلهونه إيه نتناكرن كتلال نميل منتنو يالين سلزي يبين شانقول قومز حزبم كتجراي حزب جون كتجراي مجزاوي استرادر جون إندميكون بزيا قات عميل مرة قات فلقالو ياو إندش جروشاتشين متن لجزيو ياو دقافو ميت تناكر هونو أسرع مست مليون بريزن متنال يتغري حزب كنيا غا ابرو ينبره ابرو ينوره ابرو يميقتل اهونم حزب نونا وندزي عينت شجر وسط بغبا بساعات انيام يدبو مراب ايتوبيا حزبوچ كللم اغارنتاچنن علينتاچنن اندنتاچنن ለወገናችን ለህዝባችን መግለጽ አለብን በሚል በጋራ ተመካክረን መተናል በዚህም ምናልባት ወደፊት እናረጋቸው በርከት ያሉ ከህዝባችን ጋር ተመካክረን እንደተጠበቀ ሆኖ እንደ ደቡብ ምዕራብ ኢትዮጵያ ህዝቦች ክልል መንግስት አሁን ለሚደረገው የመልሶ ማቋቋም ስራ እንዲያገለግል የመጀመሪያ 10 ሚሊዮን ብር በጥሬ ይዘን መተናል ይሄንን የምናስረክብ ይሆናል ሁለተኛ ምናልባት አንዳንድ የምግብ ጥሬቃም ትንሽ ሊያስቸግር ስለሚችል እዚህ አካባቢ አሁን ካለው ሁኔታ አንጻር አርሶ አደሩ ወደ ምርት እስከገባ ድረስ ለምግብ እህል የሚሆን ወደ 2000 ኩንታል ምርት አዘጋጅተን እዚሁ በቅርቡ የምናደርስ ይሆናል ቀሪ ስራዎቹ ወደፊት በሚደረጉት በጋራ እየተመካከርን እየተባበርን እኛም እየተነከረን ስንሄድ ከዚህ የተሻለ እናደርጋለን የሚል እምነት አለኝ። ተባብረን ከሰራን የበለጠ መካስ እንችላለን ለኛ ብቻ ሳይሆን ለሌሎች ህዝቦች ተላንትም ተስፋ ነበር ነገም ተስፋ መሆን እንችላለን። ስለዚህ ለዚህ ጻንታችሁ መስራት መቆም ይኖርብናል በእኛም ሳይድ በእናንተም ሳይድ አብረን መስራት ይኖርብናል። እና የደቡብ ህዝቦች ምንድነው እናደርገው የሚልም ተወሰነ ሐሳብ ተለዋውጠናል። አሁን ለጊዜው መጀመሪያ ላይ ያሰብነው ምን አይነት አሁን የምርት ወቅት ስለሆነ በምን ብናገዝ ይሻላል ብለን ዘር ማፈላለግ የርሻ መሳሪያ ማፈላለግ ውስጥ ነው የገባነው። ወደ 1500 የሚሆን ስንዴ ዘር አዘጋጅተናል የተለያየ የርሻ መሳሪያዎችን ማዘጋጅተናል ከዛ በተጨማሪ ደግሞ የተወሰነ ሳንቲም ሚዛን ብንሄድ ጥሩ ነው ብለን ህዝባችንን ወደፊት እናስተባብረው እንዳለ ሆኖ ለሰላሙ አብሮን እንዲስቆም ማድረግ አስፈላጊ መሆኑን እና መንሰራበት መሆኑን እንደተጠበቀ ሆኖ ለጊዜው 30 ሚሊዮን ብር በካሽ ይዘን መጥተናል እና በድምሩ ወደ 50 ሚሊዮን የሚሆን ነው ዘርና የርሻ መሳሪያ ጨምረን ግን በአይነት 20 ሚሊዮን አዘጋጅተናል በገንዘብ ደግሞ 30 ሚሊዮን አዘጋጅተናል። ዛሬ እዚህ ስለተገኘን እንዲህ አይነት ስፕሪት እንዲህ አይነት መንፈስ ፈጣሪ ስላሳየን እግዚአብሔር ምስጋና ይግባው ላለሁኝ በጣም ደስ ብሎኛል ከዚህ በላይ ጊዜውን አይፈቅድም አመሰግናለሁ። በህዝቡ ፊት የምታየው ደስታ ተስፋ
نزاین سمتوش نو میتایوت اتغرای حزب کچگر وطو اهون وده تمرتی بیت مملسو دستانی ستانال منو ایرزی پولتکا لیونت بینور هلا چنین سولی جوچنن یا اندگر سووچنن سلزی با پولتکا مکنیت نسوهان زیگوچی مگو دوبت منی مکنیت نا لوجیک سلیلل کزا حزبو وطو اندمانی یوم یا گرچه کفیل حزبوج سلام این تو تصفح مادرگو با اونا تو باتام دستیلیم یعنی دگل هست دستمالی کل حزبم یالو سمتی هنو یسمالی کل حزب بعضی اگرایی گدیتا وندو با چاچی نگز یا ملو حساب سمتا تنگا گری نبندی مات آنو سلزی یا کمون یالو نیست نفوگای بالم یا من لگر سلاله باق ماشین های میلیون بر با کاش هون من اسرع که بودن یا 10 میلیون کاری می‌خوند دومو با این کایند بهم کاتولت کناتوست مبلغی می‌ندازیم یونورال سرعت درگیری اکابل بتم نامسگنالن آدیس میراف با یم کفت کنن دیون منیالو آماسگنالو بگله یه فت ربعی یه سمت مدد ولایت کنم مکنیاتو من دند بو تلای بذارم تروس راچ بذاری یه مرتم اسکام مرت درسیال لب بذن ن یه زین حزب صناعتم چمر لیاسایو میچلوس راچن یا یه نبتن دوم دم من دند بو تلای دمو تنش لب میناکونا گروچنم چمر یا یه نبتنی تاسلال ننی یه سمت مدد ولایت کج بنیلای لیفت روشلوال مالات نو. اینگی زاری و دزیسن متا یه مجمع ریاد گفتشنن نه یزنه متانو. بکاتای که حساب جمرو اسکه کساید گفتشم جمر یه منی جمر نمیهنم مالات نو لزاری 10 میلیون بر بطری یزن متانال. بکاتای دمو یک لولون ماورسابن نه یه نقدون ماورساب جمر موبیلای زارگن دمو بمیفرلگو تلوکوچم بمولو یه منو وات آموهنون. براسی نبا کللو منگستسم کالی یک باو یجیمت آوتن تریبر بگ کبر مکتال پریزیدنت و فیت لاس رکب و دللو اما سکنال بر سکن آ پارتی او یهولم نو لهولم نو کهولم سلونه یه تگرای حزبی نه حزب نو لذی حزب یه سلام دگین پارتی آچین یه سلام سمت نتوند فرم ویدومی سلام کمیته اون دکو قام کادرگ بذکر جمبرو زاره زیبا یه نو سلام اسکی گند رسلا در رگاو کفتن یاست واسو یه هول لاتچنم ربر ربی تیک نبر بازیو مسرت یه سلام سومنتو زی در سوم عیت آچن بتام تدستنال زی کادر رسلم بذکر جمبروم لیلچ وندم وچین دگل دست و توچین دگل دست لات در رگل دن اکوابل با پارتیوسم بدگای ماماسگان فلگالو بازیو مسرت برسکن آپارتی بازی کل لاتجمع روی سلام ترت با آفرم با آمارم یهالله اون چگر یردال نزین کل لوچم که مدتگف جمروس که اندرس سلامو بتقبان در رگات پارتی آچین کفتنی اسرای سرای گنجال زی که متان بحالم یا یه نونگر بتماس دستونال یتگرای گزای استادر لسلامو ترت یا در رگالله ترت زبون من گزای استادروم یه گزای استادرو آمرار روچم که متن بساز جمرو یه سرچوال لون سراغ بتام مسکنن پارتی آچین بلسگنام ل بملاو امرارو با والاتونا بالوت یه تقلالا یه پارتیو حالا فیوچ سم لذی ل تجمع روی سلام ترتن دتنا کر با پارتی آچین سم های میلیون بر ل مستات وسیلنا این دگاه فتراکرانی من کتر مانو نیه گلس کنی لات در رگل نکوابل بد گاهی نواز کن فرگل. یان وندمو چاچو است باچو. وندمو چاچن بالن ایتند ایکن نملاس بلاچو و نسول بنا سلامت آچو. یهوزیم تو رفت هی آچو ماله تو مسکرچو هات که کل نب. علملا فلمادی یتو اولای روایل العرب. یان لف فایل تزوجتی کمت علنجی ایک کسر کسیم. یه تلا یه تبال بهت مکنیات اون لوده فی تو بنسره یه اونم یه تن سواب باتو عمومی آن استوت نگر لوده فی تو بنسره بهت نگر نو مالت نو سلزه بات آمزاری اندیحال ملک به ما یه تاچن تیه کلولون ده
باشبرك ملكم تاتو بماي تاتو بتجري هز بسم بتامنا مسجناتو هلا باون جدي ابرن سنما كاكر زابيرم دسيلوان يا يسوم غلم دسيلوالنا الذي كان الذي سأل لا درس نجهر كبرم سجانا يكواو فكراتون لمجلس يشجراتن تكافيل مهون تاتيا درباتو هاسال በጣም ከልብ እናመሰግናለን ኢትዮጵያውንም ያው የተማራችሁ ወንድሞቻችን እኛ ስንኮራባችሁ ብዙ ነገር እንዳለና ቃልና የሆነውናውንም ኢትዮጵያ በኢትዮጵያ ልጆች መመካከር መራዳዳት እንጂ ማንንም አያስፈልግም ጉዳን ሊያመጣ ካልሆነ በስተቀር ጥቅም ስለሌለው እንደዚህ መሆን ለኛ ይጥቅምናል የጎደለን ነገር የለም የጎደለ መመካከር ስለጎደለ እንጂ ሌላውን ከኛ ስለሚያውቅ አይመስልም ሌላም የሚያውቀው ሌላ ነው እኛም እናውቀው ለማት ነው ሌላም የሚያውቀው ጥፋቱ ነው ጥፋቱን አምጥተን አገራችን ካስገባን ጥፋቱን አይተናል ይብቃ አሁን የመመካከሩ ስራ ቢያጥሩ ነው ላለው እዚያ ይጥል እን ካንደህና መጣችሁ በሰላምን ወደ የቦታችሁ መልሳችሁ ባደረጋችሁ እገዛ እና መሰግናለን ወደ ምን ፈልገው የተሟላ ሰላም ምን ይርበት ሁኔታ መፍጠር መቻል አለብን የሚለውን ነገር መውሰድ እዚህ የመጣው ሎክ እነዚህ ነገሮች ወስዶ የትግራይ ህዝብ ፈገግታው ከችግር ነጻ ወጥቻለሁ ማለት አይደለም የዛሬ አቀባበሉ ከችግር በተሟላ መልኩ ነጻ ለመውጣት የሚያስችል ፕላትፎርም ተፈጥሯል ከወንድሞቻችን ጋር አብረን መስራት የምንችልበት እድል አጋጣሚ ተፈጥሯል የሚል ነው አጋጣሚውን የተሟላ ማድረግ ስራ ይሁላችንም ነው ሁላችንም የሚቻለንን ማድረግ መቻላልብን ችግሮቹን በመተማመን መንፈስ መፍታት መቀጠል መቻላልብን ዋናው ነገር ከሌሎች አካባቢዎች የቀረቡን ንገናኝ የሚሉ ጥሪዎች መገናኘት ግዴታችን ነው የትኛውን ቦታ መገናኘት ግዴታችን ነው በዚህ አጋጣሚ ስለመጣችሁ ምስጋናችን ከፍ ያለ ነው እንዳልኩት አሁንም ደግሜ ደጋግሜ የትግራይ ህዝብ ባየናቸው አካባቢዎች አባጥም እንዳሉት እስከ ኦሮኖ ሄድ ነው እዚህ ሳምንት ከርመንም ቢሆን እና የተባሉትን ችግሮች በሙሉ ኤግዞስት አናረጋቸውም ይገባናል ግን ምልክቶች አይቶ የደረሰውን የጥፋት መጠን የተፈናቃይ ሁኔታ በተወሰነ መልኩ አይተን ግን ደግሞ የሰው ፈገግታ ከምንም ነገር በላይ ይሄ ነገር በዘላቂነት ለመፍታት የሚያስችልን እድል ተፈጥሯል የሚል ስሜት ስለሆነ ያን ስሜት አጠናክረን መንገፋበት ነው የሚሆነው በመጣታችሁ ያው የተሰማን ደስታ ደግሜ መግለጽ ፈልጋለሁ።